ሰላም ጤና ይስጥልኝ ተከብራችሁ ተመልካቾቻችን። ከአሻም 7 አሻም ስፖርት እንከሳ ጀምሮ ወደናንተ ማድረስ እንጀምራለን። ቀዳሚ ወዳደረኩት የሀገር ቤት ዜና አልፋለሁ። የኢትዮጵያ ፕሪሚየር ሊግ ነገ በድሬዳዋ ጅማሮን ያደርጋል። ያለፉትን 15 የሊግ ጨዋታዎችን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ሲያከናውን የቆየ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ነገ በድሬዳዋ ጨዋታዎችን ማከናወን ይጀምራል። ከ16ኛ ሳምንት ጀምሮ ጨዋታዎች በድሬዳዋ እንደሚካሄዱ ቀደም ብሎ የወጣው መርሃ ግብር ያመላክታል። የድሬዳዋ ዓለም አቀፍ ስቴዲየም ባሳለፍነው እሁድ በኢትዮጵያና በዩጋንዳ ጨዋታ በይፋ መመረቁ ይታወሳል። በነገው ዕለት በሚጀምረው የ16ኛ ሳምንት ጨዋታ ባህርዳር ከተማ ከኢትዮጵያ መድን ቀን 10 ሰዓት ሲጫወቱ አምበርቹ ድራሜ ከድሬዳዋ ከተማ ምሽት አንድ ሰዓት ሲል የሚጫወት ይሆናል። የደርባ ሚድሮክ ሲሚንቶ የወንዶች ቮሊቦል ፕሪሚየር ሊግ አንደኛ ዙር ተጠናቋል። የ2016 የወንዶች ደርባ ሚድሮክ ሲሚንቶ ፕሪሚየር ሊግ አንደኛ ዙር ውድድር ትላንት በተደረጉ 3 ጨዋታዎች ተጠናቋል። ትላንት የተካሄዱ ጨዋታዎች 3ቱም በተመሳሳይ 3-2 በሆነ ውጤት ተጠናቀዋል። ሙገር ሲሚንቶ አንደኛ ዙሩን በበላይነት ሲያጠናቅቅ፣ ወላይታ ዲቻና ብሔራዊ አልኮል ሁለተኛና ሶስተኛ በመሆን አጠናቀዋል። ሁለተኛ ዙር በአዳማና በአዲስ አበባ እንደሚካሄድም ፌዴሬሽኑ አስታውቋል። የወንዶች ጥሎ ማለፍ ውድድር በነገው ዕለት ሐሙስ ጅማሮን በማድረግ እስከ ቀጣዩ ሰኞ በአዲስ አበባ ትልሿ ስቴዲየም ሲካሄድ ባህር ዳር ከአዲስ አበባ ፖሊስ፣ ሙገር ከብሔራዊ አልኮል ሲጫወቱ፣ መቻልና ወላይታ ዲቻ ደግሞ አራፊ ቡድኖች እንደሆኑ የኢትዮጵያ ቮሊቦል ፕሪሚየር ሊግ ያደረሰ መረጃ ያመላክታል። የአዲስ አበባ ዩኒቨርሲቲ ዓመታዊ የስፖርት ፌስቲቫል ሊያከናውን ነው። የአዲስ አበባ ዩኒቨርሲቲ ከ10 ዓመት በላይ ተቋርጦ የቆየውን የስፖርት ፌስቲቫል ከየካቲት 29 እስከ መጋቢት 14 2016 ዓ.ም በዋናው ግቢ በአምስት የስፖርት አይነቶች እንደሚያከናውን በትላንትናው ዕለት በተሰጠው ጋዜጣዊ መግለጫ ተገልጿል። የዩኒቨርሲቲው ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ባሰሙት የመክፈቻ ንግግርም ተቋሙ ራስ ገዝ ከሆነ በኋላ የስፖርት ባህል ለማሳደግ በትኩረት እየሰራ እንደሚገኝ አውስተው ከረዥም ጊዜ በኋላ የተጀመረው ውድድር በአካል በአእምሮ የታነጸ የተስተካከለ ስብዕና ያለው ተማሪ ከመገንባት ባሻገር ተተኪ ስፖርተኞችን በማፍራት ረገድ ትልቅ አስተዋጽኦ አለው ብለዋል። ታላላቅ ሞራልን ያፈራው አንጋፋው ዩኒቨርሲቲ ለረዥም ጊዜ ተቋርጦ የነበረውን የተማሪዎች የስፖርት ፌስቲቫል ማስጀመሩ እንዳስደሰታቸው የገለጹት የኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስቴር ዴታ የሆኑት አምባሳደር መስፍን ቸር የስፖርት ፖሊሲውን መሰረት በማድረግ የሚሰሩ ስራዎች ተጠናክረው እንደሚቀጥሉም ገልጸዋል። የአዲስ አበባ ወጣቶችና ስፖርት ቢሮ የስፖርት ዘርፍ ምክትል ቢሮ ኃላፊ የሆኑት አቶ ዳዊት ትርፉ በበኩላቸው አዲሱ የዩኒቨርሲቲው አመራር ለስፖርቱ ለሰጠው ትኩረት ምስጋና አቅርበው አንዱ የልማት አጀንዳ የሆነው ስፖርት እንዲስፋፋ ዩኒቨርሲቲው የጀመረው ስፖርታዊ ውድድር ለሌሎች ክልል የትምህርት ተቋማት አርአያ እንደሚሆን ገልጸው ውድድሩ በተሳካ ሁኔታ እንዲጠናቀቅ ቢሮው እገዛ እንደሚያደርግም አስታውቀዋል። በሴቶች ከ20 ዓመት በታች ለ18 ተጫዋቾች ጥሪ ተደርጓል። 13ኛው የመላ አፍሪካ ጨዋታዎች የሚሳተፈው የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በአሰልጣኝ ዮሴፍ ገብረ ወልድ ለ18 ተጫዋቾች ጥሪ ተደርጓል። ጥሪ የተደረገላቸው ተጫዋቾች ቱሉፕ ኦሎምፒያ ሆቴል በመሰባሰብ ዝግጅት እንደሚጀምሩም ጥሪ ቀርቧል። ከየካቲት 29 ጀምሮ በሚከናወኑ የአፍሪካ ጨዋታዎች ላይ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ከአስተናጋጇ ጋና፣ ዩጋንዳና ታንዛኒያ ጋር መደልደላቸው ይታወሳል። በዚህ ስብስብ ላይ ከተካተቱ ተጫዋቾች መካከል አብዛኞቹ ተጫዋቾች የሴካፋ ከ20 ዓመት በታች ዋንጫን ያነሱ ተጫዋቾች ሲሆኑ መስከረም መንግስቱ፣ ድርሻ የመንዛ፣ ባንቺ እርጉ ተስፋዬ፣ ትውፊት ካዲዮ አዳዲስ ቡድኑ የተቀላቀሉ ተጫዋቾች ናቸው። ከዚህ ባሻገር አረጋሽ ካልሳ፣ ረዲት አስረሳኝ፣ ቱሪስት ለማ፣ መሳይ ተመስገን፣ ናርዶስ ጌትነትና ሌሎችም ቡድኑን የተላመዱ ተጫዋቾች ናቸው። የተከብራችሁ ተመልካቾቻችን ከአሻም 7 አሻም ስፖርትን ስትከታተሉ ቆይታችኋል። እኔ በዚያ በቃኝ።